አሰላሙ አለይኩም ወረህመቱላ ወበረካቱ ሰላም ጤና ይስጥልኝ እና ክቡራን አድማጭ ተመልካቾቻችን ዛሬ ስለ ዶላር ወደ ሀገር ቤት እንዴት መግባት እንደሚችሉ እነማናቸው ወደ ሀገር ቤት ማስገባት የሚችሉት የትኞች ውስ ናቸው በብዛት ይዘው መግባት የሚችሉት የሚሉትን አዲስ የወጣ ህግ አለ ዝርዝር መረጃውን የማካፍላችሁ ሆናለ በነገራችን ላይ ይህን መረጃ በውጭ ሀገር የምትኖሩ እህት ወንድሞች በአረብ ሀገራትም ይሁን በአውሮፓ ይሁን በአሜሪካም እና በተለያዩ ሀገራት የምትኖሩ እህት ወንድሞች እስከ መጨረሻው ብትከታተሉት እጅግ በጣም ይጠቅማችኋል በጣም በጣም አስፈላጊ የሆነ መረጃ ስለሆነ ነው ለእናንተ ላስደምጣችው የፈለግኩት ቪዲዮን ላይክ አድርጉት ቻናሉን ደግሞ ሰብስክራይብ አድርጉት ወደ መረጃችን እናመራለን የኢትዮጵያ ጉምሩክ ኮሚሽን ኤርፖርት ቅርንጫፍ አዲስ መረጃ አውጥቷል ይህም መረጃ ወደ ኢትዮጵያ የሚገቡ ዜጎች ወይም የውጭ ሀገር ዜጎች ወይም ደግሞ ዲያስፖራዎች ይዘው መግባት ያለባቸው የገንዘብ መጠን ተወስኗል ይላል የተወሰነውን የገንዘብ መጠንና ብዛት በዝርዝር እናቀርበዋለን በአንደኛ ደረጃ ላይ የምንመለከተው በውጭ ሀገር የሚኖሩ ኢትዮጵያውያን ወደ ኢትዮጵያ ተመልሰው ሲገቡ የሚፈቀድላቸው የገንዘብ መጠን ተቀምጧል የገንዘብ መጠኑ በብዛት አ00 የአሜሪካን ዶላር ብቻ ይሆናል በነገራችን ላይ ዶላር ብቻ ሳይሆን የሌላ ሀገር ገንዘብ ቢሆንም ይቻል ለምሳሌ ሪያል ድርሃም ሆነ ፓውንድ እና ዩሮም ሌሎች ቢሆኑም ልክ እንደዛው ወደ ዶላር ተመንዝረው ምንዛሪያቸው ከ400 ዶላር መብለጥ የለበትም ከ400 የአሜሪካን ዶላር የበለጠ ይዛችሁ ወደ ኢትዮጵያ መግባት ካሰባችሁ ወይም ከፈለጋችሁ ማስመዝገብ ይኖርባችኋል የምናስመዘግበው የት ነው ብላችሁ ለምታስቡ የኢትዮጵያ ጉምሩክ ኮሚሽን ኤርፖርት ቅርንጫፍ ላይ ማስመዘግ መዝገብ ይኖርባቸዋል ሳት ዝም ብላችሁ በደፈናው ወደ ኢትዮጵያ ይዛችሁ ብትገቡ ከተያዘባቸው ሙሉ ገንዘቡ ህገ ወጥ ይሆናል ገንዘቡም ይወረሳል መወረስ ብቻ አይደለም ገንዘቡም በህገ ወጥ የገንዘብ ዝውውር ወደ ዘብጥያ የሚወርድ ይሆናል ጥንቃቄ ይደረግ በሁለተኛ ደረጃ የምንመለከተው የኢትዮጵያ ዜጋ ካልሆነና የውጭ ሀገር ዜጋ ከሆነ አንድ ሰው ይዞ መግባት የሚችለው የገንዘብ መጠን 1ሺህ የአሜሪካን ዶላር ይሆናል ይህም በተመሳሳይ ዩሮም ሆነ ሪያል ዲርሃምም ሆነ ዲናር በዶላር ተመንዝረው ከ ሺህ ዶላር መብለጥ የለበትም የሚበልጥ ከሆነ እንኳ ማስመዝገብ እንዳትረሱ ይላል መረጃውም በሶስተኛ ደረጃ የምንመለከተው ደግሞ ወደ ኢትዮጵያ የሚገቡ የኤምባሲ ሰራተኞች የተለያዩ ዓለማት ላይ የሚሰሩ ጊዜያዊ ሰራተኞች የወርክሾፕ ተሳታፊዎች ወይም ከስራ ኃላፊ የተሰጠ ሰራተኛ መሆናቸውን የድጋፍ ማረጋገጫ ደብዳቤ ያላቸው ሰዎች እስከ ሺዬ የአሜሪካን ዶላር ይዘው መግባት ይችላሉ። በአራተኛ ደረጃ የምንመለከተው ደግሞ በውጭ ሀገር የሚኖሩ ኢትዮጵያዊ ወደ ኢትዮጵያ ሲገቡ ይዘው የመጡትን ሁሉንም ገንዘብ የኢሚግሬሽን እና ዜግነት አገልግሎት ማህተም ከተመታበት ቀን ጀምሮ ባሉት 30 ቀናት ውስጥ እውቅና ባለው የውጭ ሀገር ምንዛሬ ቢሮ በእለቱ ባለው የብሔራዊ ባንክ የምንዛሬ መጠን መሰረት ወደ ኢትዮጵያ ብር መቀየር ይኖርባቸዋል ይህም ካልሆነ በግል የውጭ ሀገር ገንዘብ አካውንት ማስቀመጥ ይችላሉ ይላል መረጃውን ያስቀመጠላችው ሁለት አማራጮችን ሲሆን አንዱ ወደ ሀገራችን ኢትዮጵያ ከገባን በኋላ የያዝነውን ዶላር ወይም ሪያል ሆነ ድርሃም ወደ ኢትዮጵያውያን መገበያያ ወደ ሆነው ብር እንቀይረዋለን ወይም ደግሞ እንመነዝረዋለን ማለት ነው ሌላኛው ምርጫችን ደግሞ የዲያስፖራ አካውንት ወይም የዶላር አካውንት ከፍተን እዛ ውስጥ እናስቀምጠዋለን በነገራችን ላይ የዶላር አካውንት ብትከፍቱበት በጣም ሀሪፍ ነው ከውጭ ሀገር የምትመጡ ማለት ነው እንግዲህ ስለሚፈቀድላቸው እንግዲህ ውጭ ሀገር ተመላላሽ የሆናቸው ከውጭ ሀገር የምትመጡና የምትሄዱ ሰዎች የውጭ አካውንት መክፈት ትችላላችሁ የዶላር አካውንት ማለት ነው በዛ አካውንታችሁ ላይ ማስቀመጥ ትችላላችሁ ማለት ነው ምክንያቱም በዶላር ቢቀመጥ በብር ከምታስቀምጡት ይልቅ ህጋዊ በሆነ በዶላር ብታስቀምጡት ለእናንተ ትልቅ የሆነ ዋጋ ይኖረዋል በአራተኛ ያየነው መረጃ በኢትዮጵያ የሚኖሩ ከውጭ ተመላሽ የሆኑ ኢትዮጵያውያንን ሲሆን ስለ ውጭ ዜጎች ወይም ደግሞ የውጭ ሀገር ዜግነት ኑሯቸው ወደ ኢትዮጵያ በቪዛ ለሚገቡት ደግሞ የተለየ የጊዜ ገደብ ነው የተቀመጠው እሱም በኢትዮጵያ የማይኖር ከሆነ በቪዛ ቆይታው ልክ ገንዘቡን ማቆየት የሚችል ይሆናል ይላል ኢትዮጵያ የማይኖር የውጭ ሀገር ዜጋ ከ ቀን በላይ ኢትዮጵያ ውስጥ የማይቆይ ስለሚሆን ወደ ኢትዮጵያ ሲገባ ያስመዘገበበትን የጉምሩክ ዲክራሲዮን ካቀረበ የስደተኛ ዜግነትና አገልግሎት ማህተም ከተመታበት ቀን ጀምሮ በዘጠና ቀን ውስጥ ወይም በሶስት ውስጥ በራሱ ነዋሪ ባለመሆኑ ምክንያት ከውጭ ሀገር ከተከፈተ የግል አካውንቱ ወይም ውጭ ሀገር ሆኖ ከከፈተው አካውንቱ በግሉ በውጭ ሀገር በከፈተው አካውንት ማስቀመጥ ይኖርበታል ወይም ደግሞ እውቅና ባለው የውጭ ሀገር ምንዛሪ ሰጭ ቢሮ በእለቱ ባለው የብሔራዊ ባንክ የምንዛሪ ምጣኔ መሰረት ወደ ኢትዮጵያ ብር መቀየር ወይም መመንዘር ይኖርበታል ይላል መረጃው እንግዲህ እስካሁን ከላይ ያቀረብናቸው ነጥቦች በፕሌን ለሚገቡ ሲሆን ማለትም በፕሌን ተጉዘው ኢትዮጵያ ለሚገቡ ሲሆን ስለ ጎረቤት ሀገራት በየብሰ መጓጓዝ ተጉዘው ወደ ኢትዮጵያ የሚገቡ የጎረቤት ሀገሮች ለምሳሌ ኬንያ ሱዳን ኤርትራ ሶማሊያ ከመሳሰሉ ሀገራት ስንሄድም ሆነ ስንመጣ የነሱን እንመለከታለን ወደ ኤርትራ ሶማሌ እንሄድና እንግዲህ ከገባም በኋላ ይዘን የምንመጣውን ገንዘብ ማስመዝገብ ይኖርብናል እሱን በምን አይነት መልኩ ምን ያክል ሳንቲም ይዘን ስንመጣ ነው ሳና አስመዘግብ ይዘን የምንገባው ከምን ያክል ሳንቲም በላይ ነውስ ማስመዝገብ የሚጠበቅብን እሱን እናያለን ከጎረቤት ሀገር ድንበር አቋርጦ በየብስ ወደ ኢትዮጵያ የሚመጣ ከ500 ዶላር በላይ የያዘ ሰው በኢትዮጵያ ድንበር በሚገኝ የጉምሩክ ቅርንጫፍ ጸፈት ቤት ወይም ጣቢያ አስመዝግቦ ወደ ኢትዮጵያ ይዞ መግባትና ገንዘቡን ያስመዘገበበትንና የጉምሩክ ሰነድ ካቀረበ ከውጭ ይዞ የመጣውን ገንዘብ ወደ ውጭ ይዞ መውጣት ይችላል ይላል መረጃው በሌላ መረጃችን የምንመለከተው ደግሞ በኢትዮጵያ ውስጥ ነዋሪ ሆነው ግለሰብ የውጭ ምንዛሬ ይዞ ከአገር መውጣት የሚችለው ገንዘቡን ከባንክ የገዛ ለመሆኑ 30 ቀናት ያላለፈው ማስረጃ ሲያቀርብ ብቻ ነው ይላል ከኢትዮጵያ ወደ ጅቡቲ ለሚጓዙ ኢትዮጵያውያን በሙሉ ደግሞ እስከ አስር ሺህ ብር ድረስ ይዘው መሄድ እንደሚችሉ መረጃው ያመላክታል ከውጭ ሀገር ስንመጣ ይዘን የምንመጣውን ገንዘብ ስናስመዘግብ እኛ የምናገኘው ጥቅም ምንድን ነው ለሚለው ምላሽ እሱንም እንደዚህ ሲል መረጃው አስነብቧል አንደኛ ህገወጥ ወጥ ለመከላከል ይረዳናል ይላል ሁለተኛው መንገደኛው የውጭ ምንዛሬ በባንክ ወይም የተፈቀደለት አካላት እንዲቀይር ያስችላል ይላል በሶስተኛ ደረጃ በኢትዮጵያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የውጭ ሀገር ዜጎች በብሔራዊ ባንክ ደንብ መሰረት በሀገራቸው ባንክ አካውንት እንዲከፍቱ እና እንዲጠቀሙ እድል ይሰጣል ይላል ያም ምንድነው ነው እንግዲህ አስመዝግባችሁ ይዛችሁ ከመጣችሁ የዶላር አካውንት ይሰጣችኋል ምንም እንኳን ተመላላሽ ብትሆኑም በዚህ መልኩ አስመዝገባችሁ ወደ ኢትዮጵያ ካልገባችሁ የዶላር አካውንት አይሰጣችሁም እንደማለት ነው እንግዲህ የዶላር አካውንት ለማግኘት ይዛቸው የምትመጡትን ገንዘብ ብታስመዘግቡ በጣም ተመራጭ ይሆናል ብለን እናምናለን መረጃው እንደሚያመላክተው ከሆነ ማለት ነው